የአፍሪካ ህብረት የመሪዎች ጉባኤን ለማስተናገድ የተለያዩ ቅድመ ዝግጅቶች እየተደረጉ መሆኑን መንግስት ገለጸ። በድርቅና በሰላም እጦት ምክንያት ድጋፍ ለሚያስፈልጋቸው ወገኖች መንግስት የተለያዩ ድጋፎችን እያደረገ መሆኑን የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ አሳውቋል። ቤቴል መኮንን ዝርዝር ዘገባ አዘጋጅታለች። የኢፌድሪ የመንግስት ኮሚኒኬሽን አገልግሎት በተለያዩ ወቅታዊ ጉዳዮች ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫው የአፍሪካ ህብረት የመሪዎች ጉባኤን በስኬት ለማስተናገድ በቂ ዝግጅት መደረጉን፣ ጉባኤው የሀገሪቱ ገጽታና የዲፕሎማሲ ስኬት የሚገለጽበት በመሆኑ ለስኬታማነቱ ሁሉም ወገን የድርሻውን እንዲወጣ መግለጫውን የሰጡት የአገልግሎቱ ሚኒስትር ዴታ ሰላማዊት ካሳ ጠይቀዋል። እንደሚታወቀው በቅርቡ አዲስ አበባችን የአፍሪካ ህብረት የመሪዎች ጉባኤንም ታስተናግዳለችና ለዚህም ከወዲሁ ከጸጥታው ጋር በተገናኘ እንደዚሁም ሌሎችም መስተንግዶን እንዲሁም የጉባኤውን አጠቃላይ ዝግጅቶች በተመለከተ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። በሀገሪቱ በተለያዩ ንዑስ ኮሚቴዎችም ተቋማት ተከፋፍለው ኃላፊነቶችም ተሰጥተዋቸው ከወዲሁ ሰፊ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። ኢትዮጵያ እንደዚሁም ከተማችን የዲፕሎማሲ ማዕከልነቷን አስጠብቃ እንድትዘልቅ ለማድረግ ትልቅ አስተዋጽኦ ያለው በመሆኑ ህብረተሰቡ ከጸጥታ አካላት ጋር ያለውን ትብብር በማጥበቅ እንደዚሁም አካባቢውንም በመጠበቅ ጭምር የአዲስ አበባን የዲፕሎማሲ ማዕከልነት እንዲያስጠብቅ በዚሁ አጋጣሚ መንግስት ጥሪውን ያቀርባል። መንግስት ከተለያዩ አካላት ጋር በመተባበር አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው ወገኖች እርዳታ ማድረሱንም ሚኒስትር ዴታዋ ገልጸዋል። የገንዘብ ድጋፍ ለሶስት ተከታታይ ዙሮች በተለይ አስቸኳይ የሰብአዊ ድጋፍ የሚያስፈልጋቸው ዜጎቻችንን ድጋፉ እንዲደርሳቸው ለማድረግ ሲሰራ ቆይቷል። በመጀመሪያው ዙር 7.3 ሚሊዮን ወገኖች ይሄ አስቸኳይ ሰብአዊ ድጋፍ እንዲደርሳቸው ለማድረግ ተችሏል። በሁለተኛው ዙር ደግሞ 3.6 ሚሊዮን የሚሆኑ ዜጎች በተለይ አስቸኳይ የሆነ ሰብአዊ ድጋፍ የሚያስፈልጋቸውን በመለየት ይኸው ድጋፍ እንዲከናወን ተደርጓል። 6.5 ሚሊዮን ዜጎቻችንን ደግሞ በሶስተኛው ዙር የሰብአዊ ድጋፍ እንዲደርሳቸው ተደርጓል። ወደ 1.7 ሚሊዮን ኩንታል የሚሆን የምግብ ድጋፍ በተለይ በድርቅ ተጎጂ ሆነው አስቸኳይ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎቻችን ተደራሽ የተደረገበት ነው። በብር ደግሞ ወደ 2 ቢሊዮን የሚቆጠር ገንዘብ በጥሬ ገንዘብ ድጋፍ ተደርጓል። የመስኖና ቆላማ አካባቢ ሚኒስትር ዴታ ዶክተር እንድሪያስ ጌታ ዘንድሮ ለ19ኛ ጊዜ የሚከበረውን የኢትዮጵያ አርብቶ አደሮች ቀን በዓል ለየት ባለመልኩ ለማክበር ዝግጅት መጠናቀቁንም ተናግረዋል። ምስራቅ አፍሪካ ብሔረ መንግስታት ጋር ከኢጋድ ጋር በመተባበር አዘጋጅተን ከጥር 17 እስከ 23 ባሉት 7 ተከታታይ ቀናት ለማክበር ዝግጅቱን አጠናቀን ነው ያለ ነው። ከሀገራችን አርብቶ አደር ክልሎች ሁሉም የሚሳተፉበት ከሁሉም ክልሎች ከ950 ያህል ተሳታፊዎች የሚገኙበት ከምስራቅ አፍሪካ ሀገራት ደግሞ 250 የሚሆኑ ተሳታፊዎች ተጋብዞ የሚታደሙበት ከፌደራልም ከፍተኛ የመንግስት የስራ ኃላፊዎች ከአጋር ድርጅቶችም ከዓለም አቀፍ ተቋማትም 32 አምባሳደሮችም በዝግጅቱ እንዲታደሙ ተደርጓል፣ ተጋብዟል። ስለዚህ ይሄ ዝግጅት ከፍ ባለ ሁኔታ የሚከበር ነው የሚሆነው ማለት ነው። በሀገሪቱ ሰሞኑን የተከበሩት የገናና የጥምቀት በዓላት በድምቀትና በሰላም መጠናቀቃቸውን የገለጹት ሚኒስትር ዴታዋ ሰላማዊት ካሳ ህዝቡ ከጸጥታ አካላት ጋር ተባብሮ በመስራት ወሳኝ ሚና እንደነበረው ተናግረዋል።